በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ይህ ጊዜ እንግዲህ በተከታታይ ይህንን ትምህርት የምንማርበት ጊዜ ነው። እስቲ የገባችሁ ምልክት እያሳያችሁ ከዛ እናመልካለን። መልካም ይሆናል። ዛሬ ደስ የሚል ጊዜ ነው የሚኖረን፣ ሁላችሁን የሚያሳትፍ ነው። ከዚህ ብቻ አይደለም፣ ከእናንተ የምንሰማው ነገር አለ፣ የምትጠይቁት አለ፣ የምታስረዱት፣ የምታብራሩት፣ እርስ በርስ ዲስከስ የምናደርግበት ቀን ነው። ጌታ መልካም ነው። እናመልካለን። ከዛ በቀጥታ ወደ ጥያቄና መልሳችን እንገባለን። በዚህ ርዕስ እንግዲህ እንደተለመደው በስልክ በዋትሳፕ በቫይበር በሜሴንጀር በቀጥታ በመደወል ጥያቄያችሁን ታነሳላችሁ። የምትመልሱም በሁሉም ትችላላችሁ። እንግዲህ አብረን ዲስከስ እናደርጋለን። መጽሐፍ እንዲህ ይላል፣ የእግዚአብሔርን ቃል ተነጋገሩ ይላል። የእግዚአብሔር ቃል እንደሚለው እንድንል ስለተጠራን የእግዚአብሔርን ቃል እንደ እግዚአብሔር ቃል በእኛና በሚሰሙት መካከል መልክ እየሰጠን እንሄዳለን። ክብር ለኢየሱስ ይሁን። አሜን። የክርስቶስ ሰላምና ጸጋ ይብዛላችሁ። በዩቲዩብም እንደዚሁም በዚህ ፌስቡክ የምትከታተሉን ይህ በአፖስትል ቦብ ሚኒስትሪስ በትሮ ላይፍ ኢንተርናሽናል ቸርች በኦንላይን ባለው አገልግሎታችን የሚተላለፈው ፕሮግራም ነው። ወንድማችን ፓስተር ዘውዱ ሰላም ላንተ ይሁን። አይቻለው። ኦኬ። ሰብሊ ሰላም ላንቺ ይሁን። ብርቱካን ሰላም ለእናንተ ይሁን። ሁላችሁንም ሰላም ብለናል። እንግዲህ ዛሬ የአገልጋይ ባለራዕይ የለም እንዴት በሚለው የትምህርት ርዕሳችን ለረዥም ጊዜ በደንብ እያስተማርን መጥተናል። ዛሬ ጥያቄና መልስ ነው የሚኖረን። በቀጥታ ደውሉ ደውሉ። በጽሁፍ እዚህ ላይ ልታስቀምጡ ትችላላችሁ። በተቀመጠው ስልክ ቁጥር ገብታችሁ ልታገኙ ትችላላችሁ። ስልክ ክፍት ነው፣ እናስገባችኋለን። የተለያዩ ጥያቄዎች ያላችሁ በባለራዕይነት ስም ራያለኝ በሚል ስም ደግሞም የሚነገዱትን ንግዶች በተለያየ አቅጣጫ የሚጎዱ እህት ወንድሞቻችንም በተለያየ ሀገር ላይ ያሉ ብዙ ጽሁፎችን ብዙ ጥያቄዎችን ያቀርቡልናል። እንዴት ነው የሚታየው እያሉ ማለት ነው። እስቲ የሚያየውን የሚያየው ራሱ የእግዚአብሔር ቃል ስለሆነ በዛ አቅጣጫ በደንብ እንመለከታለን። ብሩክ ናችሁ። አሁን እግዚአብሔርን እናመልካለን። ኢየሱስ ጌታ ነው። ጌታ መልካም ነው። አሁን እናመልካለን እግዚአብሔርን፣ ከዛ ወደ ጥያቄና መልስ እንሄዳለን ማለት ነው። ይሰማችኋል? ድምፅ እየተሰማችሁ እንደሆነ እናስባለን። እየተሰማችሁ ነው? ድምፃችን ይሰማል፣ ዝማሬው ይሰማል። እስቲ ምልክት ኮቢ ሰላም ብለ ሁሉ የሆነልን የተደረግነው በሱ ነው። እናመሰግነዋለን። አሜን። ክብር ለኢየሱስ። Yeah.
አሳረፈኝ አሳረፈኝ ኢየሱስ ጌታ ኢየሱስ ጌታ ስጠ ካባ አመለጥኩኝ ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን። የተወደዳችሁ ቅዱሳን እንኳን ደህና ገባችሁ። የተለያዩ አገልጋዮች ሆናችሁም አይቻለሁኝ። እግዚአብሔር ዘመናችሁን ይባርክ። እንግዲህ የዛሬው ቀን የጥያቄና መልስ ነው። በተነጋገርነው መሰረት ያገልጋይ ባለራይ የለም እንዴት በሚለው ዋና አደረሳችን ላይ ለረጅም ጊዜ سنአስተምር መተናል። በጣም ጥልቅ ትምህርቶችን ያስተማርነው በዚህ ትምህርት ብዙዎቻችሁ እንደተቀየራችሁ እንደተለወጣችሁ አይናችሁ እንደተከፈተ ምን ማለት እንዳለባችሁና ምን ማለት ደግሞ እንደሌለባችሁ እንደለያችሁ ብዙ ምስክርነቶችን ሰምተናል ከእናንተ። ያ ደግሞ እግዚአብሔር እንደለወጣችሁ እንደነካችሁ ያቋም ለውጥ እንድታረጉ እንደረዳችሁ አሳይቶናል። ጌታ ይክበር። እንግዲህ ዛሬ በቀጥታ በተቀመጠው ስልክ ቁጥር ላይ በመደወል ጥያቄ ያላችሁ ሰዎች እንድትጠይቁ ይሁን። ማንኛውንም ጥያቄ ባስተማር ነው ትምርት ላይ መጀመሪያ ቀድሚያ እንሰጣለን። በዛ ላይ ጥያቄ እንድትጠይቁ በተቀመጠው ስልክ ቁጥር በቫይበርም በዋትስአፕም በቀጥታ ስልክም ኢቭን ቀጥታ ለገባ ፈልጋለሁ ምትሉም ካላችሁ እናስገባችኋለን። እዚሁ ፔጅ ላይ ገብታችሁ ጥያቄ ማቅረብ መጠየቅ ትችላላችሁ ማለት ነው። ኦኬ። እንግዲህ አንዳንድ ምስክርነቶችን ሰምተናል። በተለይ አንድ እህታችን የሰጠችው ሐሳብ በጣም እግዚአብሔርን ምንባርክበት ነው። እዚህ የማይሸቃቀጥ እውነተኛ ወንጌል እየተሰበከና እየተማርን እንዳለን ተረድቻለሁ። እግዚአብሔርን በዚህ አይኔን ከፍቷል ስትል አንድ እህታችን ትግስት ሊሊ የምትባል ምስክርነቷን አስቀምጣ አይተናል። እንዲሁም ሌሎቻችሁ ማለት ነው። አንዳንድ ጥያቄዎች አሉ። እነዚህን ጥያቄዎች ከኮሜንታችሁ ያየነውን እነዛን ጥያቄዎች አሁን እያነሳን እንሄዳለን። በተለይ ካለሽ ቲጂ ትግስት ሊሊ የምትባይ እህታችን ካለሽ በጸጋ ዙሪያ ብዙ ጥያቄዎች አሉኝ የሚል ጽሑፍ አግኝተንልሻልና እሱን ጥያቄ
ሄሎ ሄሎ። አቤት አቤት። ኦ አገልግሎት ላይ ነኝ፣ በኋላ እደውልልሻለሁ። እሺ፣ ስልኳ እኔ ጋ ነው። አገልግሎት በኋላ እደውልልሻለሁ። ኦኬ። የእናንተ ስልክ መስሎኝ ነበር የቤተሰብ ስልክ ነው። ኦኬ። ሰው የተነሱ ጥያቄዎች አሉ። አሁንም ፓስተር ዘውዱን አይቻለሁኝ። ቀድሞ ባለራዕይ ይባሉ ነበር ነቢያትና፣ ይሄ ነገር ቢብራራ የሚል ጥያቄ አስቀምጠዋል። በጣም ጥሩ ጥያቄ ነው። ፓስተር ዘውዱ ዘመን ይባረክ። ይህንን ሀሳብ በደንብ አድርገን ከዚህ በፊት ባለን ትምህርት ላይ አስተምረናል። ምናልባት ጊዜው ካለህ ወደኋላ ሄደህ ይህንን ያስተማርነውን ክፍል ብታየው ሙሉን ነገር ልትይዝ ትችላለህ ብዬ አስባለሁኝ። ግን የጠየቀውን ጥያቄ ደግመን ያስተማርነውን ማለታችን አይቀርም። ታገሰን እስቲ። ከመጀመሪያው ጥያቄ እንነሳ እስቲ። የመጀመሪያው ጥያቄ ባለፈው ሳምንት በቀጥታ ቴክስት በማድረግ ነው እዚህ ፔጁ ላይ በመጻፍ አበበ የሚባል የጠየቀው ጥያቄ አለ። ጥያቄውን ላንብበውና ወደ መልሱ እንሄዳለን። እስከዛ እናንተ በውስጥ መስመር ላኩ፣ በስልክም በምታገኙት መንገድ ሁሉ በሚመቻችሁ ጥያቄያችሁን ላኩ። እንዲህ ይላል የአበበ ጥያቄ። ኢየሱስ ለምን ሐዋርያትን ብቻ ሾመ? ለምን ወንጌላዊ፣ ፓስተር፣ ነቢይ የሚለውን ለምን አልሾመም? ኢየሱስ በመጀመሪያው ዘመን በዛ በነበረው አገልግሎት ሐዋርያቱን ብቻ ለምን ሾመ የሚል ጥያቄ ነው። ለምን ሾመ ነው ጥያቄ። እነዚህ ስታዲያ ለምን አልተሾሙም የሚል ነው። ምናልባት አበበ ካለ ይሄ ጥያቄ በዚህ መልክ እንደሆነ የጠየቀው ቼክ ያደርገናል። እኛ ያየነው ግን እንደዚህ የሚል ነው። ሐዋርያትን ብቻ ለምን ሾመ? ለምን ወንጌላዊ፣ ነቢያት፣ አስተማሪ፣ ፓስተር የሚለውን ለምን አልሾመም እሱ በነበረበት ዘመን፣ በዛ በሱ አገልግሎት ዘመን የሚል ጥያቄ ነው ያለው። እንግዲህ ይህን ከኤፌሶ ምዕራፍ አራት ጋር እና ከሌሎቹም ከኢየሱስ ከነበረው አገልግሎት እና ከዛ ቀጥሎ ከቤተ ክርስቲያን ዘመን ካለው አገልግሎት ጋር ተያይዞ ባለው መልክ እንመልስላለን። እስቲ እንዴት ይመስላል? እንግዲህ በቀጥታ ትምህርቱን በአግባብ እየተከታተልክ ከመጣህ ወንድማችን አቤ ብዙ ነገሮችን እዛ ላይ ማግኘት ትችላለህ። በተለይ መጨረሻ ላይ ስለ አምስቱ የጸጋ ስጦታዎች በኤፌሶ ምዕራፍ አራት ቁጥር አምስት ላይ ያለውን ስንመለከት እነሱ አምስቱም የጸጋ ስጦታዎች ሐዋርያነት፣ ነቢይነት፣ አስተማሪነት፣ መጋቢነትና ወንጌላዊነት እንዲሁም ሌሎች የጸጋ ስጦታዎች የራሱ የእግዚአብሔር ባህሪን የእሱን እንዲቀጥል የሚፈልገውን የእሱን ፕሮግራምና አጀንዳ ለማስቀጠል በአካሉና በቤተ ክርስቲያኑ ላይ ለማነጽ የተሰጡ እንደሆኑ መጽሐፍ ቅዱስ ይናገራል። የተሰጡበትንም ደግሞ አምስቱ እነዚህ የጸጋ ስጦታዎች የተሰጡበትን ዓላማዎች አሳይተናል። የእግዚአብሔር ልጅ ማመን እንዲቻል፣ የእግዚአብሔር ልጅ ወደ ማወቅ ሰዎች እንዲደርሱ፣ ከእርሱ ጋር አንድ የሆንበትን ሚስጥር ማስተዋል እንድንችል፣ በዛ በመጨረሻ ደግሞ ፍጹማን ወደ መሆን ብሎ ወደሚደመደመው ነገር እንዲመጣ ይናገራል። በተለይ ጥያቄ ያስነሳል። እውነት ነው። ኢየሱስ ክርስቶስ ሉቃስ ምዕራፍ 6 ላይ ከቁጥር 12 እስከ 17 ታገኙታላችሁ መልሱን ማለት ነው። ለምንድን ነው ሐዋርያ ብቻ ብሎ የሰየማቸው የሾመው? ሌሎች ሹመት አይደሉም፣ ለሌሎች ስያሜ የላቸውም ማለት ነው። ነቢይነት፣ አስተማሪነት፣ ወንጌላዊነት፣ ፓስተርነት ስያሜ አይደሉም። የእሱ ባህሪ እንዲቀጥል የሚፈልገው የእሱ ፕሮግራም አይደሉም ማለት ነው። አይደለም፣ እንደዛ ማለት አይደለም። የመጀመሪያ እንግዲህ ሐዋርያነትን ስትመለከቱ በመጽሐፍ ቅዱሳችን የብሉይ ኪዳንና የአዲስ ኪዳንን በእኛ ላይ የነበረው ነገር ሁሉ አጋጥሞ በመፍታት የነገሩ ፈርቀዳጅ ሆኖ ኢየሱስ ሲገለጥበት የምናየው የእምነታችን ምን መሰረት እንደውም ባነበው ጥሩ ነው። ከዚህ ጀምሬ መሰረቱን አስይዤ ወደ መልሱ እንመጣለን ማለት ነው። ዕብራውያን ምዕራፍ 3 ላይ ስንሄድ ዕብራውያን ምዕራፍ 3 ላይ ቁጥር 1 ላይ ስትመለከቱ የሚናገረው ነገር እንደዚህ ነው። ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህን ይላል ኢየሱስ ክርስቶስን ተመልከቱ እያለ ይናገራል። ስለዚህ የነገሩ መሰረት በነገሩ ላይ ሐዋርያ የሚለውን በነገራችን ላይ ፓይነር ይለዋል። ሌላኛው ትርጉምና ፍቺው ከነገርናችሁ በተጨማሪ ሌሎች ያሉ ፍቺዎች አሉት።
አንደኛውና ሌላኛው ትርጉሙ ፓይነር ነው የሚለው ቀዳሚ ፈርቀዳጅ የሚለው ነው የሚይዘው። ስለዚህ ጌታ ኢየሱስ በዚህ ጸጋ በዚህ አጋጣሚነት በብሉይ ኪዳንና በአዲስ ኪዳን ያለን ነገር ሁሉ አጋጥሞ የነገሩ መሰረት ማንም ሰው ሊመሰረትበት የሚገባው ሊቆምበት የሚገባው ወደሚቀጥል ነገር ለመግባት ብቸኛው መሰረቱ ክርስቶስ መሆኑ ለመደነነታችን በሉት ለህይወታችን በሉት ለሁሉ ነገር ፓራሜትሩ መለኪያው የማዕዘን ራስ ድንጋይ ተብሎ የተጠቀሰው ክርስቶስ መሆኑን የምናረጋግጥበት በእርሱ በራሱ የተከፈተ የተጀመረ የእግዚአብሔር ጸጋ ብቃት አሰራርና አደራረግ ነው። ታዲያ ይሄንን የእርሱ የሆነውን ጸጋ ማስቀጠል ፈለግ እንዳትረሱ። የመለኮት መልእክተኛው ማን ነው ብለን ስናስተምር የመጀመሪያ አስተማር ነው ማን ብለን ነበር? ራሱ ኢየሱስ ክርስቶስ እንደሆነ አብላከኝ ብሎ እንዳለ አስተምረናል። ስለዚህ ኢየሱስ እንደ መልእክተኛ የአብ መልእክተኛ ሆኖ በመጣበት በሰራ ምግባሩና ተግባሩ ላይ አንድ ያየንበት ነገር ምንድነው ሲባል መልእክተኝነት። ታዲያ ይሄንን መልእክተኝነት በተመለከተ እንዲቀጥል ስለሚፈልግ ይሄ መልእክተኝነት መልእክተኞችን ያስነሳ። አሁን መታየት ያለበት ሌሎቹን ስለገፋቸው ሌሎቹ በዚህ አቅጣጫ ላይ ምን ስለማይሉ ስለማይመጥኑ ስለማይበቁ ስለማይካተቱ ሳይሆን እሱ የሌለበት ባህሪዎች ስላልሆኑ ሳይሆን በሉቃስ ምዕራፍ 6 ከቁጥር 12 ያለው ቃል ነው ነገርየውን በትክክል የሚገልጥልን ማለት ነው። ስሙት። በዚህም ወራት ይጸልይ ዘንድ ወደ ተራራ ወጣ። ለሊቱንም ሁሉ ወደ እግዚአብሔር ይጸልይ አደረ በነጋም ጊዜ ደቀ መዛሙርቱን ምን አለ ይላል ጠራ። ከነሱም 12 መረጠ። ከነሱ ስንት መረጠ? 12 ነበሩ፣ ሌሎች ብዙዎች ነበሩ። 12ቱን መረጠ። ከነሱም 12ቱን መረጠ፣ ደግሞም ሐዋርያት ብሎ ሰየማቸው። ያሁን ስያሜያቸው ይሄንን ነው እንግዲህ ጥያቄው ለሲመጣ አበበ ሰየማቸው ይላል። ሐዋርያት ብቻ ነው የሚለው ሌሎች ለምን አላለም ነው? አሁን መልሱን ስማው አቤ። እንግዲህ አሁን ያየው አይደለም በኋላ ድንገት ሰማው ይሆናል። ከነርሱም 12ቱን መረጠ ደግሞም ሐዋርያ ብሎ ሰየማቸው። ቀጥሎ ይላል እነርሱም ጴጥሮስ ብሎ እንደገና የሰየመው ስምዖን፣ ወንድሙም እንድርያስ፣ ያዕቆብ፣ ዮሐንስም፣ ፊልጶስም፣ በርተሎሜዎስም፣ ማቴዎስም፣ ቶማስም፣ የእልፍዮስ ልጅ ያዕቆብም፣ ቀናተኛ የሚባለው ስምዖንም፣ ያዕቆብ ይሁዳም፣ አሳልፎ የሰጠውም ያስቀረጡ ይሁዳ ናቸው ይልና ቁጥር 17 መልሶ ይኸው ከእነርሱም ጋር ወርዶ በተስተካከለ ስፍራ ምን አለ ይላል ቆመ ይላል። ከእነርሱም ጋር ወርዶ በምን ቆመ? በተስተካከለ ስፍራ ቆመ ይላል። የመጀመሪያው የእምነታችን ሐዋርያና ሊቀ ካህን ተብሎ የተጠቀሰው ማን ነው? ራሱ ኢየሱስ። በመልእክተኝነት ተጠቅሶ የነበረው የአብ መልእክተኛ ተብሎ የተማርነው ማን ነው? ኢየሱስ። አሁን ሲሰይማቸው እነዚህን በመልእክተኝነት መንፈስ ቀጣይ ያለውን ፕሮግራም የሚያስቀጥሉ መሆናቸውን እንደ ማሳያ አውጥቶ እነርሱን በዛ ዕውቅና ሰጠ እንጂ ሌሎቹ በዚህ መንፈስና አቅጣጫ ያልተጠሩ ስለሆኑ አይደለም። እዚህ ጋር መሳሳት የሌለባችሁ ነገር አስመሬ ልጨርስ። ከእነርሱም ጋር ወርዶ ይላል፣ ወርዶ በተስተካከለ ስፍራ ቆመ ይላል። በሩን ራሱ ከፈተ። የመልእክተኝነቱን መንፈስ ይዞ የመጣው እሱ ነው። ያ ነገር እንዲቀጥል ይፈልጋል። ደሴም በእነሱ ተርታ ቆመና ነገሩ ምን እንዲል እንዲቀጥል የእርሱ ፕሮግራምን እንዲል እንዲቀጥል ያንን ነገር እንደ ማሳያ 12ቱን ተጠቀመ። በነገራችን ላይ የምታዩት ዛሬ ላይ ሰፍቶ ሁሉም ክርስቶስን የሚያምን የሚሆንበት ደረጃ ላይ እስኪመጣ ድረስ የደረሰው አጠቃላይ የዓለም ሕዝብ አይሆንም። እነዚህ 12ቱ ሐዋርያት በተቀበሉት በዚህ የመልእክተኝነት መንፈስ ነገርን ማስቀጠል ስለቻሉ ነው። ይኸው ዛሬ እኛ ጋር ደርሷል ወንጌል።
ስለዚህ ዓላማን በተመለከተ የአምስቱን የጸጋ ስጦታዎች በደንብ አስተምረናል። አቤም እንደነበር ካስታውሳለሁ እሱን ደግመ ሰማ። ሐዋርያ ብቻ ብሎ ግን የሰየመው ሌሎቹን ከማግለል ወደ ጎን ዞር ከማድረግ አንጻር ሳይሆን አምስቱም የጸጋ ስጦታዎች የሱ ምንድናቸው? ባህሪ ካራክተር ህይወት እንዲቀጥል የፈለገው የሱ ምንድነው? አገልግሎት ነው። አገልግሎት ነው። ስለዚህ ነገሩን በዚህ መንፈስና አቅጣጫ እንድታዩት ይሁን። ድንገት ያቤ ጥያቄ ሌሏችሁም ስለሚሆን ማለት እዚህ ላይ ሌላ ተጨማሪ ትንሽ የምጨምረው ምንድነው? እነዚህ የበጉ ሐዋርያት የሚባሉት ወይም የመጀመሪያዎቹ በኢየሱስ ዘመን የነበሩትና እንደገና በቤተ ክርስቲያን አደረገ የሚለው የሁለቱን የዘመን ልዩነትም ማሰብ አለባቸው። እዚህ ጋር አሁን በወንጌላት ላይ ያየነው ከእሱ ጋር አሁን በተነገረበት በሰማችሁት አይነት ነገሩን እንዲቀጥል በሚሆነው መልክ ሲሆን፣ እነዚህ ግን አምስቱ የጸጋ ስጦታዎች የጀመሩት ቤተ ክርስቲያን የምትባለዋ ከመጣች በኋላ በቤተ ክርስቲያን ደግሞ እንዲሆን የፈለገው የእሱ ማንነት አለ። አሁን በቤተ ክርስቲያን ያሉት የሐዋርያነት አይነትና በመጀመሪያው በኢየሱስ የተደረጉት የሐዋርያ አይነት የሆነህል ልዩነት አለው። እዛ መሀል እነዛ ጳውሎስ እንኳን ሲያስተምር እንዲህ አለ፣ በውኑ እንደና አማድ እንደሆኑት እኔ ኢየሱስን አላየሁትምን ይላል። እነዛ በአካል ያዩ አብረው የበሉ የወጡ የገቡ፣ ይሁዳ እንኳን ስፍራውን ሲለቅ በዚህ ቦታ ማንም የሆነው ሲባል እንደ ክራይቴሪያ ምንድን ነው ያደረጉት? ከኢየሱስ ጋር የወጣ የገባ የኖረ የሚያውቀው በአካል የሚል ነገር አለ። እና እነዚህ የመጀመሪያዎቹ አደረጋቸው የሚለው በአካል አሁን የሰማችሁትን ፐርፐስ ለማስቀጠል ሲሆን፣ በቤተ ክርስቲያን ደግሞ እንደገና አደረገ ሰጠ የሚለው ነገር ምንድን ነው የሚያሳየው? ቤተ ክርስቲያን የእሱን የሚሆን አጀንዳ እዛ ባለችበት በዛ እንዲሰራ ደግሞ አምስቱን የጸጋ ስጦታዎች፣ ያ ማለት እነዛም አምስቱ ባህሪዎች የማስተማርን በሉት የነቢይነትን በሉት የመጋቢነትን በሉት የወንጌላዊነትን በሉት የእሱ ነበሩ። እነዚህም በቤተ ክርስቲያን እንዲቀጥሉ ሲያደርግ የሁለቱም አካሄድ ራሱን የቻለ ዘመንና ጊዜ ያለው ነበር። ሹመቱም ቢሆን ጥሪውም ቢሆን አደራረጉም ቢሆን እነዛም በእሱ ነው የተደረጉት። በምድር በነበረበት ጊዜ በምድር እሱ አብሯቸው እያገለገለ ባለ ጊዜ፣ እነዚህ ደግሞ የቤተ ክርስቲያን ወጣ የሚለው ማረከ፣ ምርኮን ከማረከ በኋላ ሰጠ ሲል፣ አሁን ከተንሳኤ በኋላ በቤተ ክርስቲያን ደግሞ እነዚህን አምስቱን የሚሆኑ ስጦታዎች አደረገ ነው የሚለው። ስለዚህ ሁለቱም ጋር አድራጊው እሱ ነው። ለምን እሱ እነዚህን የዛን ጊዜ አልሾመም ለማለት የማንችለው ምንድን ነው? እዚህ እሱ ምርኮ ማርኮ ጨርሶ በእንደዚህ መልክ ቤተ ክርስቲያን የምትባለው መስርቶ ምናምን አይደለም የሄደው። መልእክት እያዳረሰ ዘርን እየዘራ ቤተ ክርስቲያን የምትባለውን ለማምጣት የሚሆን የመስዋዕት መንገድና ለዛ የሚሆነውን ነገር ሲሰራ ነበር ያለው። አያችሁ፣ ቤተ ክርስቲያን በሌለችበት እነዚህ መጥተው አልተቀመጡም። ይህም እንደ አንድ ለምን የሚለው የወንድማችን አቤ ጥያቄ ነው። ለምን የሚለው ጊዜው የዛን ጊዜ ቤተክርስቲያን የሚባልበት ጊዜ ስላልነበረ፣ ምክንያቱም ቸርች ወይም አካል ቤተክርስቲያን የምትባለው የመጣችው አዲሱ ጉባኤ ኒው ጀነሬሽን ወይም ኒው ክሪኤሽን የመጣው ኢየሱስ ክርስቶስ በመስቀል ላይ ከከፈለ እና በመስቀል ላይ አንድን አዲስ ሰው ከፈጠረ በኋላ የተገኘ ውጤት ነው። ስለዚህ ለዛ ውጤት በቤተ ክርስቲያን አደረገ የሚለው እነዚህ አምስቱን ስጦታዎች ነው። ከነ ፐርፐዛቸው አስተምረናል። የመጀመሪያዎቹን ግን ሾመ ሲል ከእሱ ጋር የነበሩት ይፈውሱና ይሰብኩ ዘንድ ስልጣንም እንዲሆንላቸው 12 አደረገ ሲል፣ እሱ ያደርገው የነበረውን እያደረጉ እያለ በአካል እያለ በስጋ እያለ ነገሩን እየሰጣቸው የመጀመሪያዎቹ ሐዋርያት መሆናቸውን ነው እዛ ጋር የምናየው። ስለዚህ እዚህ ጋም የሚሰራው እዛ ጋም የሚሰራው አሰራር አንድ ነው። ለምን እነዚህን እዛ አላደረገም ሲባል ዘበኑ ስላልሆነ፣ ዘበኑን መለየት አለብን። ታይሙ ማለት ታይም ፍሬሙ እዛ ጋር በአካል እሱ ያለበት ዘበን ነው። በአካል እሱን ያዩት ነው ለዛ ነገር የተጠሩት። እዚህ ጋር ደግሞ ቤተክርስቲያን የሚባለውን ከመሰረተ በኋላ ለአካሉ በሚሆን በአምስቱን ፐርፐስ እነዚህን አምስቱን ስጦታዎች ሰጥቶ የእሱን ባህሪ እዛ በቤተክርስቲያን ውስጥ ኦፕሬት እንዲያደርግ እንዲቀጥል ያደረገበት አካሄድ ነው። ወንድማችን አቤ ለምን አልሾመም የሚለው እዚህ ጋር ሲጠራ በነበረው ዘመንና ታይም ላይ በቤተክርስቲያን እነዚህን ነገሮች እንዲሰሩ በእሱ በሚሆን ጥሪ
ስልጣን ሰጥቷቸዋል፣ ጠርቷቸዋል፣ ሾሟቸዋል። እኛ እውቅና እንሰጣለን እንጂ እኛ አንሾምም። ያረገውን ነው ብለን ነው የምንቀበለው። ያደረገው እሱ ነው። እዛ የሚያረገው እሱ ነው፣ እዚህ የሚያረገው እሱ ነው። እዛ ያላየነው መጋቢነትን ለምንድን ነው ሲባል ቤተክርስቲያን የሚባል የለም። ያለውን ነገር እሱ እያወራቸው እያስተማራቸው ነበር የሚሄደው። እሱም የሚያወራቸውን እንኳን አንደርስታንድ እያደረጉ አልነበረም። ምክንያቱም አዲስ አይምሮና አዲስ አቁማዳ የሚሆን ኒው ክሬሽን ወይም ቸርች የምትባለው አካል አልነበረችም። ስለዚህ ከዚህ አንጻር እንድታየው እናበረታታለን። ሌላም ሰፊ እንትን ይኖረዋል ወደፊት ሙሉውን ትምህርት ስለምናስተምር በዛ አቅጣጫ ደግሞ መማር ትችላለህ። እንግዲህ በደንብ ሰፊ ነገሮችን እንዳገኛችሁ ተስፋ እናደርጋለን። በተለይ እዚሁ ቁጥር 17 ላይ ከደቀ መዛሙርቱም ወገን ብዙ አሕዛብ ነበረ ብሎ ኢየሱስ ክርስቶስ ደግሞ ሊሰሙትና ከደዌያቸው ሊፈወሱ ከይሁዳ ሁሉ ከኢየሩሳሌም ከጥሮአዳ ይመጡ ነበር ይልና ኢየሱስ ደሴም እነሱም ደግሞ ይህንን ነገር እንዲያደርጉ እንዴት በዛ ጉዳይ ላይ እንደሾማቸው እንደላካቸው ታያላችሁ ማለት ነው። ስለዚህ ቤተክርስቲያን ብለን የምንጠራት በክርስቶስ ኢየሱስ ደም የተዋጀች በእርሱ በነፍሱ መስዋዕትነት በትንሣኤው ክብር አዲስ ፍጥረት የሆነች በሶስተኛ ደረጃ ደግሞ የእርሱ መንፈስ ያላት። ስለዚህ በዚህ አቅጣጫ ላይ እነዛን አምስቱ ምርኮ ማርኮ እንደሚል መጽሐፍ ሰጠ ይላል። በዚህኛው ደግሞ ኢየሱስ እሱ በነበረበት ጊዜ እሱ ባለበት የመለክተኝነት መንፈስ ምን እንዲሉ ነገርን እንዲያስቀጥሉ ስቦ አደረጋቸው የሚል ነው። በተለይ እዚህ ሹመትን በተመለከተ ዛሬ ላይ አንዳንዶች እኛንን የምንሾመ እኛ ሾመህናል፣ እንደውም አንዳንድ ይሰማል እኛ የሾምንን እንትን ራሱ መልስ አይነት ነገር እቃ ይመስል የሆነ ልብስ ይመስል ያበደሩህ ነገር ይመስል እንደዚህ የሚባለው ነገር ይሰማል። ይህ ማለት እኮ እኛን ያረግንህ እንደማለት ነው። ያ ማለት በሌላ አገላለጽ ለምሳሌ አንድን ሰው ፓስተር ወይ አስተማሪ ወይም ቢሾፕ ቢሉት እኛንን ያረግንህ እንደማለት ነው። ሶ አርገንሃልና ነገርየውን አምጣው ከኛ ከተለየ እንደማለት ነው። እና አንዳንድ ጊዜ እንደዚህ አይነት አስተሳሰቦች የሚያራምዱ መንፈሳዊ ጥበብና ውቀት ያላቸው የሚመስሉ ሰዎች አሉ፣ አገልጋዮች ተብለው የሚጠሩ ማለት ነው። ግን እንደው ነገርየውን ስንል ከዚህ በፊት ስለ ጸጋ አገልግሎት አስተምረናል። ማንንም ማድረግ ጸጋ ሊሰጠው አይችልም። ኑ ጸጋ እንሰጣችኋለን የሚል ማስታወቂያ መሆን አገልግሎት ካለ ወገኖቼ መጀመሪያውና ትልቁ ሄረሲ። እናረጋችኋለን እናረጋችኋለን፣ አገልጋይ እናረጋችኋለን፣ ባለራይ እናረጋችኋለን፣ በተለይ እንመጣበታለን። እሱ እንደዚህ አይነት አስተሳሰብ የሚያራምዱ ትዕግስት ሌልኝ መልሰሽን መልሰናል። ሰላም ላንቺ ይሁን፣ ወደኋላ ትሰሚዋለሽ። ጌታ ይመስገን። ሰው ምንድን ነው እኛ እንሾመሃለን እኛ እንቀባሃለን ምናምን። በመጀመሪያ ደረጃ ሐዋርያና የእግዚአብሔር ባሪያ እንድሆን የጠራኝ የሾመኝ ብሎ የሚያነሳው ጳውሎስ ማንን? እግዚአብሔርን፣ ክርስቶስ ይላል፣ በፍቃዱ ይላል። ወገኖቼ ይሄ ፕሮፌሽን አይደለም። ሐዋርያ ልሁን ብለን የምንሆነው፣ ነቢይ ልሁን ብለን የምንሆነው፣ መጋቢ ልሁን ብለን የምንሆነው፣ አስተማሪ ልሁን ብለን የምንሆነው ፕሮፌሽን አይደለም። አዎ ጻፍለት። እና እንደዚህ አይነት አስተሳሰቦች አሉ። አዎ ልክ ነሽ ቲጂ፣ እሱን ነው እያነሳን ያለ ነው። እኔ የቀባዋቸው መንፈሳዊ ልጆቼ የሚባለው እውነት ነው። እንደዚህ የሚሉም አሉ። እኔ የቀባዋቸው ሲጀምር ከክርስቶስ ኢየሱስ ጋር ምን ብለናል ነው የሚለው? ተቀብተናል ነው የሚለው። ዘይት ስላፈሰሰ። ስለዚህ እንደዚች አይነት መንፈሳዊ የሚመስል ግን መንፈሳዊ ያልሆነ ትሪክ። እሺ ኮቢ ክሊር ሆኗል፣ ጌታ ይመስገን። ባይ ዘ ዌይ ስልካችሁን እየጠበቅን ነው። በቀጥታም መደወል ይቻላል። እናንተን እየጠበቀ ነው ስልኩ። ፕሊስ ደውሉ፣ በጽሁፍ አስቀምጡ። ልክ እንደ ትግስ ሌሎችም በቀጥታ መግባት የምፈልጉ እናስገባችኋል። ስለዚህ ባይዘዌ እንደዚህ አይነት እኛ እንቀባሃለን እኛ ይህን እንሰጣለን እኛም በሚለው መንፈስ ነው ብዙ ሰዎች አረብ ሀገር ያሉ፣ በኢሮፕ ያሉ፣ በዩኤስ ያሉ፣ በተለያየ ሀገር አፍሪካ፣ በተለይ ኢትዮጵያ ላይ ያሉ እየታለሉ ብራቸውም እየተዘረፈ በመንፈሳዊ ነገራቸው ላይ በሳይኮሎጂካሊ ብዙ ነገር እየደረሰባቸው ዳሜጅ እየደረሰባቸው ያለው እንዲህ የተገለጠ የማይሸቃቀጥ ወንጌልና እውነት ስለማይሰሙ ነው። ብዙ ሰዎች አሁን ተጎድተው ይደውሉልናል። እናረጋችኋለን ተብሎ እናረጋችኋለን፣ እኔ እንትን አረግሻለሁ፣ እኔ አንተን ባለጠጋ አረግሃለሁ።
እኔ ያረኩ ኢየሱስ ሞቶ አይደለም እንደኛ ባለጠጋ ይሁን በኢየሱስ ደህነ ባለጠጋ አይደለ እንዴ ይሁን ነው ማን ነው እኛን ባለጠጋ ሊያረገን የሚችል የትኛው አገልጋይ አብርሃም እኮ አለ እኔ ከሰው ምንም ባለጠጋ የሚያረገኝ የለም ስለዚህ ይሄ ቀባትን ሰጣለን ጸጋን ሰጣለን እኛ አንተን እንላለን ሚባል ነገር የለም ጸጋ የሚሰጠው ብቃቱ የሱ የሆነው እግዚአብሔር ብቻ ነው ጸጋ ማለት የእግዚአብሔር ብቃት የእግዚአብሔር ችሎታ የእግዚአብሔር አቅም ያንን ብቃት ያንን ጸጋ ያንን አቅም መስጠት የሚችለው እንደውም እስቲ ፕሊስ ላምበው እንደው ከቃላችን ምናወራ እንዳይመስል አው እሱን አንድ ጊዜ ላምበው አንደኛ ቆሮንቶስ ምዕራፍ 10 እስቲ እንስማው ቁጥር 4 ጀምሮ ስሙት የእግዚአብሔር የጸጋ ስጦታ ልዩ ልዩ ነው መንፈስ ግን አንድ ነው አገልግሎት ልዩ ልዩ ነው ጌታም አንድ ነው አሰራር ልዩ ልዩ ነው ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ለአንዱ ጥበብን ነገር አንዱ ይልና አንዱ መንፈስ አንዱ ጌታ እንደወደደ ቺን ያዘዋል እንደወደደ እሱ እንደወደደ እንጂ እኛ እንደምንወደው የሚሆን የጸጋ አገልግሎት የለም እኛ ወደን ምን ሆነው ሐዋርያነት የለም እኛ ፈልገን ምን ሆነው ፓስተርነት አስተማሪነት ወንጌላዊ ነብይነት የለም ፕሮፌሽን አይደለም ዶክተርነትን ተክተ ከሆነ በጣም ታጠና ከሆነ ዶክተር ልትሆን ትችላል እሱንም ጎበዝ ከሆንክ ኢንጂነር መሆን ትችላል መርጠ ጉብዝናህን ማከላ አድርጎ ምትሆነውን ትሆናለህ ኢንጂነርነት ልትሆን ትችላል መንፈሳዊውን አገልግሎትና ጸጋ በተመለከተ ግን ቴዎሎጂ ገብተ ቴዎሎጂ ስለተማርክ ፓስተር አትሆንም በነገራችን ላይ ቴዎሎጂ በጣም አሪፍና ጥሩ ነገር ነው እንድትማሩ እንመክራለን ቴዎሎጂ መማር እሱን እንድታውቁ ያረጋችኋል አያረጋችሁ ስለሱ እንድታውቁ ነው የሚያረጋችሁ ከመንፈስ ቅዱስ ግን መማር ራሱን እንድታውቁ ያደርጋችኋል ስለሱ ማወቅና እርሱ ማወቅ ይለያያል ይሄን ለዩ ሶ ስለተማርን ቴዎሎጂ ሐዋርያ ነብይ መሆን አንችል ብዙ ረጅም አመት እግዚአብሔር ቤትም ስለተቀመጠን ነብይ ሐዋርያ መሆን አንችል ይሄን እኮ አስተምራናል ስለዚህም በጥልቀት ስላሳየ አገልግሎት ጸጋ እንሰጣችኋለን እኛ ጸጋ ሰጥተናልና ደግሞ ምን በሉን ያልከው መልሱ የሚል ደግሞ አኛ ሾምን እኛ እንዲያረግን ያንንም መልስ ከኛ ስትወጣ ያሳፍራል በእውነታችንን ስለቅ ልክ እንደ ጋውን ልበል ወይም እንደ ዩኒፎርም መልሰው መሄድ አለበት ምክንያቱም ይሄ እኮ ታዲያ ድርጅት ነው ሲጀመር ድርጅት ሲሆን እኮ ነው አየ በድርጅት አስተሳሰብ በድርጅት አካሄድ ስትሄድ ድርጅቱን ስለቅ ድርጅቱ የሰጠን ነገር ሁሉ ታስረክባል ድርጅት ነው ለከነ መንፈሳዊ ነገር ግን ከእግዚአብሔር ብቃት ከእግዚአብሔር አቅም ይጀምር ነው በቃላት ብዛት ሰው ነፍስ ላይ ለማታለል የሚደረገውን አካሄድ በእግዚአብሔር ቃል እውነት ማስቆም ግዴታ አለብን መልእክተኞች ስለሆነ ኦኬ ሌላ የተነሳ ቀደም ያለ ጥያቄ ነበር በዚህ በተበለከተ በተለይ ባለራይነን በሚል ባለራይ ያግቡ የሚል እንደዚህ አይነት ነገርም አለ መሰለኝ አዎ በጣም ብዙ ጥያቄዎች አሉ እስቲ እናንተስ ክጽፉ እኛ እዚህ ያለውን እየጠየቅን ያነበብንላችሁ እናንተንም እኛም እንወያየው እንዴላ ራይ ያለው ፕሊስ ደውሉ ይቅርታ አስተማማኝ ደውሉ ስልክ እናንተን ነው የሚጠብቀው ከዚህ በፊት እንደምታረጉት ደውሉ ጥያቄ ያላችሁ ምስክርነት ያላችሁ ሁሉ ፕሊስ ደውሉ እሺ እንግዲህ ይሄ በተለያየ ቦታ ይንጸባረቃል ምንድነው አባባሉ ራይ ያለው ሰው ራይ ያላትን ራይ ያለውን ሰው ነው ማግባት እንኳን ካለባችሁ በመንፈሳዊ ነገር ራይ ያለው መሆን አለበት የሚል ጥያቄ ነው አንደኛው እና በርግጥ ይሄ ነገር ነው ወይ የሚለው መጀመሪያን ጠይቃለ ራይ ያለውን ነው ሲባል ለየትኛው ራይ ያገልግሎት ራይ በእግዚአብሔር ቤት በሚሆን በጸጋ በሚሆን ራይ ነው ወይስ በፍጥረታዊ ዓለም ፐርፐዝ ያለውን እይታ ያለውን ግብ ዴስቲኒ ያስቀመጠውን ሰው እና ስታገቡም እየተባለ የሚባላል ከዚህ ተነስተው ነው እንግዲህ ጥያቄው የመጣው ምንድነው የሚለው አንድ ስልክ ገብቶ ኦኬ ሄሎ እንስማው እስቲ ሄሎ ሰላም ላንቺው ማለበን
ድምፅሽን ትንሽ ከፍ ታደረጊው። ድንገት የእኛን ከፍተሹ እየሰማሽ ከሆነ ድምፁ ይጋጫልና ድምፅሽን ላውድ አድርገሽ። ጥያቄ ነው ያለሽ? ላይቭ ላይ ነው ያለሽ? ታውቂያለሽ አይደል? ላይቭ ላይ ነው። እሺ። ኦኬ። በጣም ብዙ ነገር ተምሬያለሁ። ብዙ የተቅማናውበት ነገር አለ። አሜን። ብዙ ተምሬያለሁ። በኦንላይን እኔ በምኖርበት አካባቢ ቤተክርስቲያን የለኝም። ኦንላይን ነው ብዙ ጊዜ የምገለገለው። ጌታ ይባርካችሁ። ስለሱ በጣም አመሰግናለሁ። ጌታ ይባርካችሁ። ላለሁ አሜን። እና አንድ ጥያቄ አለኝ። እሺ። ጥያቄ ለመጠየቅ ነው የደወልኩት። እሺ፣ ጠይቂ ጠይቂ። ብዙ ጊዜ አገልጋዮችን እናያለን፣ ጸጋቸው ሲቀያየር ማለት ነው። ወንጌላዊ ነን ብለው ካየናቸው በኋላ ከተወሰነ ወራት በኋላ ነብይ ነን ብለው ይመጣሉ። ተክደር እናያለን። የእግዚአብሔር ጸጋ አንድ የሰጠውን ጸጋ የመቀያየር ባህሪ አለው። ይሄ ብዙ ጊዜ ጥያቄ ስለሚሆንብኝ ነው። እና ጸጋቸውን የመቀያየር እና ጸጋ ያድጋሉ ደረጃ አለው ወይ ይበላለቃሉ የሚል ጥያቄ አለብኝ። እና ብዙ ጊዜ እንደዚህ እየተቀያየሩ ስለሚመጡ ጥያቄ ስለሚሆንብኝ ነው። እና ይህን እንድትመልስልኝ ነው። ጌታ ይባርካችሁ። በብዙ የተጽናናውባቸው ወንድሞች ናቸው። አሜን። በጣም አመሰግናለሁ። ብዙ ነገር ተምሬያለሁ ከእናንተ። አሜን። ይሄ ነው ጥያቄ። እሺ እሺ፣ ለምለም እናመሰግናለን። ዘመንሽ ይባረክ። እንግዲህ ተከታታይን ውስጥ ላይ እሺ፣ ሰላሙኝ፣ ተባረክ። ኦኬ፣ ለምለም ከኖርዌይ እግዚአብሔር ይመስገን። ለምለም ከኖርዌይ እንግዲህ ምስክርነቷንም እንደተጠቀመች ፕላስ ግን አንድ ጥያቄ እንዳላት ነው ያስተላለፈችው። እሱም ጥያቄ የመጀመሪያው የጸጋ ስጦታ ይበላለጣሉ ይበላለጣሉ ይቀያየራሉ ይቀያየራሉ ያድጋሉ ፕላስ ደግሞ የሚቀያየሩ አሉ የሚል ነው። እስቲ ይህንን በዚሁ መልሰን እንሂድ መሰለኝ። አስተማሪ ማለት ከዚህ ቀደም ይህንን ትምህርት በደንብ አስተምረናል። ለምለም ጌታ ከረዳሽ ጊዜ ወስደሽ ብትሰሚው ዩቲዩብ ላይ ያለልሽ አፖስቦ ሚኒስትሪስ ብለሽ ዩቲዩብ ላይ ብትገቢ ሰብስክራይብ አድርጊው በዛው እዛ ታገኘዋለሽ። ርሱ ይሄው በዚህ በጸጋ ስጦታ ላይ ያስተማረው የአገልጋይ ባለራ የለም በሚለው ላይ ማለት ነው። እስቲ ይህንን ነገር እናንሳው። ለምሳሌ ይቅርታ፣ የአገልጋይ ባለራ ላይ ብቻ ሳይሆን አገልግሎትና ጥሪ ጥሪ የሚለው ላይ ማስተምረናል። እሱ ላይ ሞር እንደውም በደንብ ታገኘዋለች። ኤግዛክትሊ። አሁን እንሂድ። ኦኬ፣ የመጀመሪያው ጸጋ ይበላለጣል ወይ ከሚለው እንነሳ። እስቲ እንደው አምስቱ የጸጋ ስጦታዎች አሉ ኤፌሶ ምዕራፍ 4 ቁጥር 11 ተበላልጠው ታይተው በዛ አቅጣጫስ ተገልጠው ያውቃሉ ወይ? የሚበላለጡበት ነገርስ ታይቶ ይታወቃል ወይ? ሲጀምር ጸጋስ ይበላለጣል ወይ የሚለውን እንመልከት። የመጀመሪያ ጸጋ የሚለው መተርጎም አለብን። ስላስተማርን ነካ እናርገው። ጸጋ ማለት የእግዚአብሔር ብቃት፣ የእግዚአብሔር የሆነ ችሎታና አቅም በእኛ አካሉን ማለት ቤተክርስቲያንን ለማነጽ ምን የሚል የሚሰጥ የእግዚአብሔር ባህሪ የእሱ አቅም የእሱ ብቃት እንዲቀጥል የፈለገው ቅድም እያልነው ነበር። የእሱ አገልግሎት የእሱ ባህሪ ነው። የእርሱ የራሱ ካራክተር ነው። ለምሳሌ እረኝነት የእሱ ካራክተር እግዚአብሔር ነው። እረኛችን መጽሐፍ ቅዱስ እረኝነት የሚሰጠው ለእግዚአብሔር ነው። ይሄ ባህሪ በአካሉ ላይ በቤተ ክርስቲያን ላይ እንዲቀጥል ሲፈልግ አንዱን እረኛ ያደርገዋል፣ አንዱን አስተማሪ ያደርገዋል፣ አንዱን ሐዋርያ፣ አንዱን ቅድም እንዳነበበ ቆሮንቶስ ላይ ያደርገዋል ማለት ነው። ልዩ ልዩ ስለሆነ ጸጋ። ታዲያ መርሳት የሌለባችሁ ጸጋ ይሄ ከሆነ አይበላለትም። ጳውሎስ እንደ እብድ ሰው ያለውን እስቲ ለምን አንናገርም? ጳውሎስ እንደዚህ ያለ አንድ ጊዜ እንደ እብድ ሰው እላለሁ አለ። በሌላ አማርኛ መበላለጥ ላይ ያተኩረው የሚንቀሳቀሱና የሚያስቡ ሰዎች እብዶች ናቸው። እንደውም ጳውሎስ እብድ ብሎ ሚጠራውን ከለሩን ለማሳየት በግልጥ እንደው ለማሳየት ራሱን እንደ ምሳሌ ሲያቀርብ ትመለከታላችሁ። እንደ እብድ ሰው ላለው እኔ ከሁሉ እበልጣለሁ አለ። ይሄንን የሚለው ምን አይነት ሰው ነው ከተባለ እብድ ሰው። እብድ ሰው ምን ማለት ነው? ማንነቱን የማያውቅ ሰው ማለት እንዴ። በሌላ አገላለጽ እኮ የ
አንድ አምላክ ነው ያለው። በግልጠታቸው በመግባራቸው አብ ወልድ መንፈስ ቅዱስ የሚሰራቸው ድርጊቶች አሉ። በሌላ አገላለጽ ምን ይያል እንደሆነ ታቃላችሁ? አብ ከወልድ ወልድ ከአብ ይበላለጣል እንደማለት። ምክንያቱም የጸጋ ስጦታ ትኩረት የሚያደርገው ያንን ስብናና የነሱን ህይወት ስለሆነ። ሹር ለዚህ አብ ከወልድ ያንሳል፣ ወልድ ከአብ ይበልጣል፣ መንፈስ ቅዱስ ያንሳል ልንል ነው ማለት ነው። እንዳንዳንዶቹ ማለት ነው እንደዛ ልንል ነው። ስለዚህ መጽሐፍ ቅዱስ እንደዛ ያስተምራል። ጸጋ አይበላለጥም። ሐዋርያ ያደረገህ ነብይ እንዳትሆን ግን ሐዋርያ እንድትሆን ያደረገህ እሱ ነው። በቃ ሐዋርያነትን ይዘ አካሉን ለማነጽ ቀጥል። ሹር አስተማሪ ያደረገህ ግን ነብይ ያላደረገህ እግዚአብሔር ነው። ያንን መክሊትን ይዘ አካሉን በማነጽ ቀጥል። ለምን ተሸቃቀጣለህ? ያለውን ከሆን ለምን ትሆናለህ? በመጀመሪያ ደረጃ መክሊትን ትቀብራለህ። ያልሆንከውን ሆንኩ ብለህ ስትሮጥ ያንተ ያልሆነውን ነገር ስትንጠለጠልበት አንደኛ ፍሬ ማታፈራበትም አታፈሪበትም ውጤትም አታመጣበትም። በዛ ጸጋ ውስጥ ያለውም ሰፈሪንግ ወደ አንተ ሲመጣ፣ ቻሌንጅ ወደ አንተ ሲመጣ ሪዚስት ማድረግ አትችልም። ድንገት ልክደውም ትችላል። ሌላ ትምህርት ውስጥም ገብተህ ልዘባርቅ ትችላል። አስተማሪ ሳትሆን አስተማሪ ነኝ ብለህ የምትልቆ ነብይ ሳቶ ነብይ ነኝ ብለህ የምትል ከሆነ ያንተ ፍቃድ ነው። ያንተ ሐሳብና ፍቃድ እንጂ የሚተላለፈው የእግዚአብሔር ሐሳብና ፍቃድ ባንተ መተላለፍ አይችልም። ስለዚህ ጸጋ በዚህ አንጻር መታየታል። አይበላለጥም፣ አይበላለጥም። እስቲ እንዴት ያለ ነገር እስቲ ተመልከቱ። ከቀይና ከነጭቱ ነው የሚበልጠው። ከቀይና ከነጭቱ ይበልጣል። ሁለቱም አይነት ነው ይበልጣል። እሺ ቆይ፣ አይ አንዳንዶቻችሁ እሺ ነጭ ይበልጣል አይደል? ለምን? ነጭ ስለሆነ ሪፕሬዘንት የሚያደርገው ላይትን ነው ብላችሁ ስለምታስብ። እሺ ቀይስ? አረ ቀይ ነው የሚበልጠው። ቀይማ እኮ የክርስቶስ እንደምን ሰው የሚሰጠውን ነገር አያችሁ። ሁለቱ መበላለጥ አይችሉም። ቀይም የራሱ የሆነውን ከለርና መልክ ይገልጣል። ነጭ የተባለውም ነጭ ነጭ የሆነውን መልኩንና ክብሩን ይገልጣል። ስለዚህ አይነት ናቸው እንጂ የሚበላለጠው ሰው ፓስተርነት፣ ነብይነት፣ ሐዋርያነት፣ አስተማሪነት፣ ወንጌላዊነት አካሉን ለማነጽ ምን ያለ ነው? አስተማሪ የተሰጠ የእግዚአብሔር ጸጋ ሲጀመር የእግዚአብሔር ከሆነ እግዚአብሔር የሚበልጥ የሚያንስ አይደለም። አሁን ችግሩ ምንድን ነው? ሰዎች የራሳቸው ብቃት አድርገው ስለሚያስቡ እኔ ብቃት አለኝ በጥሩ እናገራለሁ ወይም በጥሩ አደርጋለሁ በጥሩ ገልጣለሁ ይሉና ያንን የእነሱ አድርገው ስለሚወስዱ በሰው መሀል መበላለጥ ሊኖር ይችላል። ገባችሁ? ሰው ከሆኑ መበላለጥ አለ። ግን ጸጋ እንደሆነ ከታመነ በጸጋ መካከል ብልጫ የለም፣ መበላለጥ የለም። እዚሁ ጋር ሌላ ሁለት የቀረ ደግሞ ሌላ አለ። ጸጋ ያድጋሉ ወይ ብላ ጠይቃናለች። ያድጋሉ ወይ? ጸጋ ያደገ ሲባል እንሰማለን። አሁን ልጅ ነበርኩ አሁን አድግ ያለው ይባላል። በእርግጥ ጸጋ ያድጋሉ ወይ የሚል ነው ሁለተኛው። ሶስተኛም አለ ይቀያየራሉ የሚልም አለ። እነዚህ ሶስቱን በመልኩ መመለስ አለብን። እውነት ነው። እንግዲህ የለምለም ጥያቄ ነው። ያድጋል፣ ጸጋ ያድጋል ወይ? በጣም ያስቃል። ምክንያቱም ብዙ ሰዎች እንደዛ ስለሚያስቡ ከዚህ በፊት አስተምረነዋል። ያው መልሱን ግን መልሰን ማለፍ አለብን። አንዳንዶቻችሁ አዲስ ሆናችሁ ስለምትገቡ ማለት ነው። እንግዲህ ጸጋ ያድጋል ወይ ሲባል ጸጋ አያድግም፣ ጸጋ አያድግም። እናንተ ግን የእርሱን ስብናና ማንነት እሱ የሚፈልገውን ሊገልጠው የሚፈልገውን የእሱን ካራክተር ግን በመረዳት እናንተ በነፍሳችሁ ነፍስ ነው ልታድጉ ትችላላችሁ። እናንተ የማታውቁትን እያወቃችሁ ስትሄዱ የእሱን ባህሪ፣ ለምሳሌ አገልግሎት የእግዚአብሔርን ልብ ለአካሉ ማድረስ ማለት ነው። የእግዚአብሔርን ልብ ለአካሉ አድሬስ ማድረግ ከሆነ የእግዚአብሔር ልብ ምን እንደሆነ የማታውቁ ከሆነ ሊያድን የፈለገውን ሊገል ትጀምራላችሁ። ሊፈታ የጀመረውን አስራሃለሁ፣ በትናሃለሁ፣ ፈጫሃለሁ ልትሉ ትጀምራላችሁ፣ ትራገማላችሁ። እሱ መመረቅ ልብ ሆኖ ሳለ እናንተ ስትራገሙ ትገኛላችሁ። ይሄ የነፍሳችሁ ችግር ነው ማለት ነው። ጸጋ ግን አያድግም። ለምሳሌ ይሄኛውን ጥያቄ የጠየቀችበት ሪዝን ገብቶኛል። ለምሳሌ አንዳንዶች ሶስተኛውንም እንጨፍልቀውና አንድ ላይ ይቀያየራሉ የሚለው አዎ። ለምሳሌ ገና ስናየው መጀመሪያ ላይ ነብይ ተብሎ ነበረ። ከዛ ደግሞ ይሄድና ሐዋርያ ይሆናል ወይንም ሙሉ ጊዜ ይባልና ወንጌላዊ ይሆናል እያለ እያደገ ወደዛ እርከን ያመጣው ወደ ፓስተር ደግሞ ያመጣው እንደዛ የሚለውን ሐሳብ ነው እሱ አሁን ልትነካ ይፈልግ። እንደዚህ የሚባል ነገር የለም፣ እንደዚህ የሚባል ነገር የለም። ለምሳሌ ሰውየው በእግዚአብሔር ጸጋ
በተመረጠበት እሱ ላይ ጌታ ሊገለጥ የፈለገበት የጸጋው የአቅሙ ግልጠት ሐዋርያነት ቢሆን በቃ ሰውየው ሐዋርያ ነው። ነብይ ከሆነ በቃ ነብይ ነው። እኛ እኮ ባለፈው እኮ አስተማረ ወንጌላዊነት፣ ከዛ ፓስተርነት፣ ከዛ አስተማሪነት፣ ከዛ ነብይነት፣ ከዛ ሐዋርያነት እና ሐዋርያ የመጨረሻ ጥግ ላይ ሲደረስ የሚገኝ አድርገው ብዙ ሰዎች ያስቡታል። ያ ነው ስህተቱ፣ ያ ነው ትልቁ ስህተት። ሐዋርያ ከነብይ አይበልጥም፣ ነብይ ከሐዋርያ አያንስም። ስለዚህ ሰዎች በልባቸው ምኞት ነው፣ በልባቸው ሐሳብ ነው የማይሆነውን እያሉ ያሉት። መጽሐፉ የማይለው ሊያናግሩት እየሞከሩ ያሉት መጽሐፍ የማይለውን። ጸጋ ይበላል፣ ጸጋ አያድግም። ካደገ የሚያድገው ሰውየው የእግዚአብሔርን ፍቃድ በማወቅ በነፍሱ ነው እንጂ ጸጋ ከሐዋርያነት ወደ ነብይነት፣ ከወንጌላዊነት ወደ ፓስተር አይታደግም። ወንጌላዊነት ምን ማለት እንደሆነ እኮ ቢገባችሁ ወንጌላዊ የሆናችሁ ሰዎች ነብይ ለመሆን አትጣጣሩም ነበር። ስላልገባችሁ ይበልጣል ብላችሁ የምታስቡትን ለመያዝ ነው የምትጣጣሩት። አንዳንዶች ደግሞ አሉ፣ አንዳንድ ድርጅቶች ጸጋ እንሰጣለን ባዮች ሰዎችን ጸጋቸው ሐዋርያዊ ግሬስ ሆኖ እነሱ ግን እኛ ብቻ ነን ሐዋርያ ብለው የሚያስቡ ስላሉ ሌሎች እንኳን ከሥራቸው ሐዋርያ ቢኖሩ ሐዋርያ ብለው ለመጥራት ይተናነቃቸዋል። ለምን? እኩል የሆኑ የሚጋፏቸው ምናምን ስለሚመስላል። ስለዚህ ያልሆኑትን ብለው ይጠሯቸዋል። ለምሳሌ አንድ ሰው ሐዋርያ ሆኖ ግን ፓስተር ብለው ሊጠሩት ይችላል። ምን እሱ ብቻ ረዳት ፓስተር አመጣኸው እንግዲህ ከዚህ ስላስተማርን ብዬ ነው። አንዳንዶች ደግሞ ረዳት ፓስተር ረዳት እንትን እንግዲህ ስለዚህ በደንብ ስላስተማርን ወደዛ አንመለስም። የጥያቄሽን መንፈስና አግባብ ያለውን ነገር እንዳገኘሽ አስባለሁ። ለምለም ፕሊስ፣ እንደውም ብዙ አይንሽ እንዲከፈት ከዚህ በላይ ስለምንፈልግ ምስክርነትሽ እንዲበዛ ማለት ነው ለእግዚአብሔር ሄደሽ የአገልጋይ ምን ማለት ነው ብለን ያስተማርነው ትምህርት አለ። አገልጋይና አገልግሎት ትንሽ እዚህ ላይ ጨመር አድርጌ እንለፍ። ምንድን ነው ያድጋሉ? በአጭር ቃል አያድግም። የእኛ የነፍስ ስፋትና መረዳት ነው የሚያድገው። የዛን ጊዜ እግዚአብሔር የፈለገው ነገር በእኛ እንዲቀጥልና እንዲሰራ የፈለገው ባህሪውና ብቃቱ በሚገባ ይሰራል። ለምሳሌ ጳውሎስ ልጅ ሳለው እንደ ልጅ አደርጋለሁ፣ እናገራለሁ አለ፣ አስባለሁ አለ። አሁን ምኑ ነው የጨመረው ጳውሎስ? ወደ መጨረሻ ድርጊቱም ሀሳቡም አደራረጉም ነው። ራሱ ጳውሎስ ነው እንጂ በመረዳት እያደገ ያለው ወደ መረዳት ባለጸግነት ስለሚል እሱ ላይ የሚሰራው ያንም የሚሰራው እሱ ነው፣ አሁንም የሚሰራው እሱ ነው፣ ወደፊትም የሚሰራው ያው እግዚአብሔር ነው። የሚገለጥበት መጠን ግን የተለያየው የሰውየው የመረዳትና የአደራረግ የሚያውቀው እውቀት ነው። ስለዚህ ነፍስ ውስጥ ያለ ነው እድገት እንጂ ጸጋ ላይ ያለ አይደለም። ይቀያየራል የሚለው ዲኖሚኔሽኖች ወይም ድርጅቶች የሚያረጉት ጨዋታ እንጂ የሚቀያየር ነገር የለም። አንድ ሰው እየሰበክ ወንጌላዊ ከሆንክ መቶ ሰው ስትሰብክ ያደግክ ወንጌላዊ አትባልም። ዘሴም አንድ አይነት ነው። አንድ ሰው እያስተማረ አስተማሪ ነው ለመባል ይከብዳቸዋል። መቶ ሰው ማስተማር አለበት ብለው ስለሚያምኑ እንደዛ አይደለም አሰራሩ። ጸጋ እስከሆነ ድረስ ወደ ሌላ የሚቀየር አይደለም። ይሄ የዓለማዊ ፕሮፌሽን አይደለም። ፕሮፌሽን በየትልልቅ መስሪያ ቤቶች የሚደረግ የእርከን የእድገት የፕሮፌሽን የልምድ የኤክስፒሪየንስ ውጤት ሳይሆን ብቃት ነው። ያ ብቃት በእኛ ይገለጣል። ባደረገን በዛ እንሰራለን እንጂ አይቶ አይቶ እኔ የሐዋር ነቢይ አድርጌ ነበር በጣም ደግሞ በቃ ጥሩ ስለሰራህልኝ በቃ በጣም ጥሩ ነው በቃ በደንብ ስም አጠራርህ በደንብ አንዳንድ እኔ የምፈልገውን ስላረግ አሁን ደግሞ ሐዋርያ የሚለውን በቃ ልስጥ ብለው እነሱ እንደሚሉት ሐዋርያ የሚባል ኦፊስ ውስጥ አይከታቸው። እኛ ምናምነው ጸጋ ነው፣ ስጦታ ነው። ነቢይ አድርጎ ከጠራ በዛ ስጦታ ትሰራለህ፣ ውጤት ታመጣለህ የሚል ነው ባይብል የሚለው ያሳመነን ያ ነው። ስለዚህ የሚያድግ የለም። አንዳንዶች ደግሞ ሙሉ ጊዜ እንየው ይሉና ሙሉ ጊዜ አድርገውት በደንብ ከሰራ ወንጌላዊ፣ በደንብ 10 ዓመት ከሰራ ፓስተር፣ ከዛ 30 ዓመት ከሞላው ደግሞ ሐዋርያ። ይህ ማለት የእግዚአብሔርን ቤተክርስቲያንና ድርጅትን ያለዩ ሰዎች የሚጫወቱት ጌም ነው። ስለዚህ እንደዚህ የሚለዋወጥ የሚያድግ የሚገለባበት የሚከረባበት ነገር መጽሐፍ ቅዱስ ላይ የለም። በተጠራኑ ነገር ነን እንቀጥላለን። ስለዚህ እንደዚህ እንድትረጁ እንፈልጋለን። ለምለም ሌሎቻችሁም እንደዚህ እንድትረዱት እንፈልጋለን።
ወደ ሁለተኛው ወደ ሶስተኛው ጥያቄ እንሂድ። ኦኬ እንሄዳለን። ነው የምጨምረዋል። ዳስ ኢት ሰዓታችንም እየሄደ ስለሆነ ጥያቄ እንግዲህ እየጠበቅን ነው። የጠየቃችሁ አይደለም በቀጥታ በመደወል ፕሊስ፣ ስልካችንም ምልክት እያሳየን ነው። ቅድም ነካረኩት እንደገና ላንሳለህና፣ ለምሳሌ ራይ ያለውን ነው ማግባትም መገባትም ከራይ ጋር ይያያዛል። በእግዚአብሔር ቤት ሆነው ራይ ያላቸውን አግቡ። ስፔሻሊ የሆነ ሚዲያ ላይ ነው፣ ስሙን መጥቀስ አልፈልግም፣ ራይ የሌለውን ወንድ አታግቢ እያለ በጣም ይታገላቸዋል ቅዱሳን ማለት ነው። በእርግጥ ይህ ነገር እውነት ነው ወይ? ራይ ያለው የሚባል ሰው አለ ወይ? ለሰው የተሰጠ የመለኮት ራይ አለ ወይ? በእርግጥ ስለ ፍጥረታዊ ራእይ ከሆነ የሚለው እውነቱን ነው እያለ ግን ያለው በትምህርቱ ስለ አገልግሎት፣ ስለ እግዚአብሔር ቤት፣ ስለ ጸጋ፣ ስለ እግዚአብሔር ቤት በሚሆን ነገር ላይ ራእይ ያለው ብሎ ነው የሚለው። በእርግጥ እኛ እግዚአብሔር ቤት ላይ ባለ ራእይ ሆነን እንመጣለን ወይ? ይህንን ነው እንድታ ይሄ መነካት አለበት። ትክክለኛ ጥያቄ ነው ያነሳው አስተማሪ ማርክ፣ ሰዎችም በዚህ መልክ ስለጠየቁ ነው። እንግዲህ የመጀመሪያ የአገልጋይ ባለ ራእይ የለም ሲጀምር። አንዳንዱ ባለራይነትና ራሱ መልእክተኝነት ተምታቶበታል። አንዴ ባለራይ አንዴ መልእክተኛ፣ አንዴ ባለራይ አንዴ መልእክተኛ እያለ እየተገለባበጠ ራሱን ሲያስብ ሲናገር ትሰሙታላችሁ በተለያየ አቅጣጫ። ያው የአደባባይ ሚስጥር ስለሆነ የምታዩት ነገር ስለሆነ ብዬ ነው የምታውቁትን ነው የምደግመው። እና ሲጀምር የአገልጋይ ባለራይ የለም። ባለራይነትን መጽሐፍ ቅዱስ የሚሰጠው ለአንዱ መለኮት ብቻ ነው። እውነት ነው። መለኮት ነኝ ብለህ የምታምን ከሆነ መለኮት ነኝ ብለህ ራስን የምትቆጥር ከሆነ በዚህ አስተሳሰብና አስተምሮት ውስጥ ካለ እውነት ነው ባለራእይ ነኝ ትላለ፣ ባለራእይ ነኝ ትላለ። ሲቀጥልም ደግሞ ባለራእይነት ለአንዱ ምንጭ ለሆነው ፈጣሪ ለሆነው ሁሉን ለሚያውቀው በአንድ ጊዜ በሁሉ ስፍራ ሊገኝ በሚችል ለሁሉ መልስ መስጠት የሚችለው መለኮት ከሆነ የማይታይ ፍጹም ብርሃናዊ ማንነትና ባህሪ ያለው ከሆነ ባለራእይነት፣ አንተ እንደዛ ነህ ወይ ነው መልስ። ይሄን አንቺ እንደዛ ነሽ ወይ? በቃ አይደለንም። ካይደለን መጽሐፍ ስለማይለን አንልም ባለራእይ አይደለም። ቅድም ፓስተር ዘውዱም ያነሳው ጥያቄ አለ፣ አሁን አያይዘን እንገባበታለን። ከዚህ በፊት መልሰነዋል ግን ደግመዋለን። ባለራእይ የሚለው ቃል ቀድሞ ነቢይ ይባል ነበር። አሁን የጠየቅከው ልጠቅልለው ነው፣ ወደሱ እንገባለን። እዚህ ጋር እንድታስተውሉት የምንፈልገው ምንድን ነው? አንድ ባለ ራእይ ነው ያለው። ራእይ ብሎ ደግሞ የሚጠራው ማንን ነው ከተባለ ልጁን ክርስቶስን ነው። የጥበብና የእውቀት ሁሉ መዝገብ በእርሱ ነው የተባለው ክርስቶስ ነው። ራእይ ብሎ የሚለው ሁሉን የምጠቀልልበት ብሎ የሚለው ሁሉን የሰራበት የፈጠረበት እኛን ለማዳን ፍቃዱን የፈጸመበት ፍቃዱን አካል ያስያዘለት አንድ ክርስቶስ ኢየሱስ ብቻ ነው። እሱ ነው ለማዳን የተቀባ ብለን የምንለው። ሌላ ክርስቶስ የለም እርሱ ነው የምንላችሁ። ራእዩ እሱ ስለሆነ ነው። አንዱ ባለራእይ ራእይ አለኝ ብሎ ሲል የሚያነሳው ማንን ነው? ገብርኤልን፣ ሚካኤልን፣ ከበደ የሚባል በቀለ ቦአነርጌስ የሚባል የሆነ ቦታ ላይ ደግሞ የሆነ አገልጋይ የሚባለውን አይደለም። ራእዩ ክርስቶስ፣ በክርስቶስ ነው ሁሉን የሚጠቀልል። ስለዚህ ይሄኛው ከመንፈሳዊ ፐርስፔክቲቭ አንጻር እስከ ዛሬ እያስተማር ነው የመጣ ነው። ለፍጥረታዊ ዓለም የትምህርታችን መዝጊያ ላይ የምናስተምረው ነው። እሱም ምንድን ነው? ሰው በፍጥረታዊ ዓለም ላይ ለሚያደርገው ለሚሰራው ስራ ምን ሊኖረው ይገባል? እይታ ሊኖረው ይገባል። ሴትም ሆንሽ ወንድም ሆን ሊኖረን ይገባል። ስለዚህ ብዙ ሰዎች ራሳቸውን ፖስተር ላይ እየለጠፉ በየሚዲያው በየቴሌቪዥን ጣቢያው በየከፈቷት የቴሌቪዥን መስኮት እኔ ባለራእይና መስራች ነኝ መባልን እንደ ግብዝና እንዳስመሳይ ይፈልጋሉ፣ ያስነብባሉ፣ ያስብላሉ፣ ያስለፍፋሉ። ራሳቸውን ሰዎች እንደዛ እንዲጠሯቸው ያደርጋሉ። መጽሐፍ ባለራእይነትን የሚሰጠው ለማን ነው ከተባለ ለአንድ መለኮት ነው። ራእይ ብሎ የሚጠራው ክርስቶስን ነው። ያለው ምንድን ነው ከተባለ መልእክተኝነት። ዳስ ኢት። ይሄ በስፕሪቹዋሉ አቅጣጫ ነው። ወደ ፍጥረታዊ ዓለም ስንመጣ ለምድር ለሚቀጥል ህይወት ልጆችን ለማሳደግ ቢዝነስ ለመስራት ፍጥረታዊ ዓለም ላይ ላለ ነገር በሙሉ እናንተ እውነት ነው እይታ ሊኖራችሁ ይገባል፣ ፕላን ሊኖራችሁ ይገባል። የምትደርሱበትን ነገር በፍጥረታዊ ዓለም ልታቅዱ ይገባችኋል። ያ ለፍጥረታዊ ዓለም ነው ማለት ነው። ስለዚህ ሁለቱ መጋጨት የለበትም። ድምፁን አጎርንኖ ላብላብ እያለው ድንገት ምላሱን እያለበው በጣም ስላወራ እና ስለጮኸ ወይንም ስላስጮኋችሁ
ባለራእይ ነው ማግባት ያለብሽ፣ ባለራእይ ነው ማግባት ያለብህ ከተባለ ሊባል የሚገባው ፍጥረት ዓለም ላይ ነው እንጂ በመንፈሳዊ ዓለም ባለራእይ አገልጋይ ሆኖ ባለራእይ የለም። ይኸኛው የዘውዱንም አያይዘ የዘውዱን አንዴ ላንብብልህና አያይዘህ በቃ እንዘጋዋለን። ዘውዱ የጠየቀው ጥያቄ በአንደኛ ሳሙኤል ምዕራፍ 9 ቁጥር 9 ነው፣ እንዲህ ይላል። በኪንግ ጀምስና በአማርኛ አንዴ ላንብበውና ባለው በተቀመጠው ልዩነት እናብራራዋለን። ዛሬ ነቢይ የሚባለው ቀድሞ ባለራእይ ይባል ነበር። አስቀድሞ በእስራኤል ዘንድ ሰው እግዚአብሔርን ለመጠየቅ ሲሄድ ኑ ወደ ባለራእዩ እንሂድ ይል ነበር። በኪንግ ጀምስ ቢፎር ታይም ኢን ኢስራኤል ዌን ኤ ማን ዌንት ቱ ኢንኳየር ኦፍ ጋድ ዞስ ሂ ስፒክ ካም ኤንድ ሌት አስ ጎ ቱ ዘ ሲር። እችን አስመሩባት። Let go to the seer for that it is now called prophet was before time called seer ይለዋል። አሁን የነዚህን የሁለት ፕሮፌት እና ሲር የሚለውን ልዩነት ከዘበኑ ጋር አያይዞ አጠር አድርጎ ይነግረናል። ሁለቱም የተለያየ ትርጉም ስላለ ይብራራ ስላልክ ባለው መንፈስ እናብራራልሃለን። በቀድሞ ዘበን ነቢይ የሚባለው አሁን ባለራእይ የተባለበትን ምክንያት ከሳሙኤል ዘመን ጀምሮ ባለው መንፈስ አጠር ያለ ነገር እንዴት ሁለቱን ነገር አብሮ ግልጽ እንደሚሄድ አንዴ ተነግሮ። ኦኬ፣ እንግዲህ ወንድማችን ፓስተር ዘውዱ በጣም መልካም ጥያቄ ጠይቀሃል። ከዚህ በፊት አስተምረናል፣ ግን እንመልሰው። እንግዲህ በቀድሞ ዘመን ይላል፣ በቀድሞ ዘመን አሁን ነቢይ የሚባሉት ምን ተብለው ነበር የሚጠሩት? ባለራእይ ተብለው ነበር የሚጠሩት። ይሄ ባለራእይ የሚለውን እቺን ወርድ ይዘው ነው ብዙ ሰዎች ባይዘው ዜድ ምን ብለው የሚያስቡት መሰለ? ባለራእይ ነን ምናምን እያሉ የሚለፍፉት የሚያስለፍፉት ፖስተር ላይም ባለራእይ መስራች የሚሉት እቺን ቃል ይዘው ነው። ይሄንን ወርድ ግን ሄደ ሶርስ ዶክመንቱ ላይ ስታየው፣ ፕላስ ደግሞ ቶ ለምን ሶርስ ዶክመንት ላይ እሱ እንደውም ይርቀናል፣ ወደ እንግሊዘኛው ሄደ ስታየው በቀጥታ የሚለው ሲር ነው የሚለው። ኤስ ደብል ኢ አር ሲር ይለዋል። ይሄ ሲር የሚለው ምንድን ነው ስትሉ፣ እግዚአብሔር ህዝብንና ምድርን በሚያስተዳድርበት ዘመንና ጊዜ፣ በነገራችን ንጉሥ ከመንገስ በፊት እግዚአብሔር ነበር በነቢያቱ አፍ ምድርን የሚመራው ህዝብን የሚያስተዳድረው። ንጉሥ የሚባል ባልነበረበት ዘመን ንጉሥ ሆኖ እግዚአብሔር የሚገለጥበት ባህሪ ነበረው። ራሱ ህዝብን የሚያስተዳድረው በባሪያዎቹ ዛሬ እንደተፈለገ ምድር ላይ እንደምታዩት እከሌ ይመረጥ ተብሎ 2020 ላይ አሁን ራን ለማድረግ ደግሞ ትራምፕ ትናንት መግለጫ ሲሰጥ ነበር፣ ሲያስተዋውቅ ነበር። እንግዲህ ቀጣይ 2020 ላይ እሱ ሊመረጥ ይችላል አይመረጥም ይችላል። ግን ካልተመረጠ አሕዛብ ከነገሰ የአሕዛብ ጭንቅላት ነው የሚመራን፣ ወይንም ያለው የፊሎሶፊ ጥበብና አእምሮ ነው የሚመራን። ወይ ወደ ከፍታ ያወርደናል ያመጣናል፣ ወይ ወደ ዝቅታ ያመጣናል ማለት በዩኤስ ደረጃ ነው የማወራው። ስለዚህ ሲነግስ የሚነግሰው ሰውዬ የእግዚአብሔርን ሐሳብ ካልያዘ የሚያራምደው በጀርባ ያለው ሌላኛው መንፈስ ነው ማለት ነው። በብርሃን ያለ ደግሞ በነበረበት እግዚአብሔር በሚያስተዳድርበት ዘመን ደግሞ በነቢዩ በኩል አልፎ ሐሳቡን፣ ፍቃዱን፣ እቅዱን ምናምን ይፈጽማል ማለት ነው። በኋላ ግን ሰዎች በራሳቸው ምርጫ ራሳቸው ማንገስ በጀመሩበት ጊዜ ሌላ ምዕራፍ መጣ ማለት ነው። ስለዚህ እግዚአብሔር ህዝቡን በሚያስተዳድርበት ዘመን ቀድሞ ባለራ የሚለው አማርኛው ሲር ነው የሚለው። ሲር ደግሞ የሚለው ስፕሪቹዋሉንም ነገር ፍጥረታዊውንም ነገር በአግባብ ሁለቱንም ይዘው የሚሄዱ ምን ተብለው ይባላሉ? ሲር ይባላሉ። ለምሳሌ ሳሙኤል ለምሳሌ ሳሙኤልን ብቻም ሳይሆን ከዚህ በፊት አሳይተናቸዋል። ሙሴ ራሱ ሲር ነበር፣ የሲር ግሬስ ነበር። መሳፍንት ላይ የተነሱት በደንብ በመሳፍንት ላይ በደንብ አሳይተናል ከዚህ በፊትና ዜድ ገብተሱን ስማው። ስለዚህ ይሄ ባለራእይ ብሎ የሚጠቅሰው ሲር የሚለውን ነው እንጂ የሚናገረው ስለ አንድ ምንጭነት እኔ ፈጣሪ ነኝ በሚል መንፈስ ያለውን አይደለም። ስለዚህ ማንም አገልጋይ ባለራእይ መሆን አይችልም። ስለዚህ ቀድሞ ባለራእይ ቀድሞ ነቢይ የሚባለው ቀድሞ ዛሬ ነቢይ የሚባለው ቀድሞ ባለራእይ የሚለው መጀመሪያ ሲር ነበሩ። ከዛ ነው ሲርነቱን ፍጥረታዊ ሌሎች ንጉስ የሚሉ እንደ ዳዊት አይነት ሲመጡ ከዳዊት ጋር የነበረው ሲር ሆኖ አልቀጠለም። ማ ናታ ነቢይ የሚለውን ብቻ ነው የቀጠለው። ለምን ንጉስ ሆኖ ዳዊት ሲመጣ ንጉስና ነቢይ ሆኖ ቀጠለ። በፊትስ ሲርነቱንም ነቢይነቱንም ማነበር ዞ የሚሄደው
ሳሙኤል ነበረ ዞ ሄደ። ስለዚህ ሁለቱን አጋጥመው የሚመሩ ባለራይ ይባሉ ነበር የሚለው ከነቢይነት ጋር ሲር በሚለው ቃል ነው የሚያስቀምጠው። መድገም አያስፈልገንም። ይህን ይመስላል። ሌላ የቀሩ ጥያቄዎች አሉ። ሰዓታችን ስለሄደ በሚቀጥለው ላይ ልናቆም እንገደዳል። እውነት ነው። ስለዚህ እንትናችንም አልቋል፣ በነገራችን ላይ የቻርጀሩ ማለት ነው። ሶ በቀጥታ ስልክ አንድ እህት ብቻ ነው የደወለችው። በጣም መልካም ጥያቄን የጠየቅሽው፣ ጥሩ እንደተመለሰልሽ እናስባለን። ጌታ ይክበር። ሌሎቻችሁም ሌላ ጥያቄ ካላችሁ በሚቀጥለው ደግሞ ሌላ ጥያቄና መልስ እናዘጋጃለን። ስለዚህ ገብታችሁ እንድትጠይቁ ይሁን። ያስተማርነውን ትምህርት ግን ፕሊስ ገብታችሁ ተከታተሉ። ማስታወቂያ ነግረናችሁ እንጨርሳለን። በዙፋኑ ህይወት ዓለም አቀፍ ቤተ ክርስቲያን በትሮን ላይፍ ኢንተርናሽናል ቸርች መደበኛ የሳምንት ፕሮግራም አለን። የሚዲያም አለ፣ የቸርችም አለ። መደበኛ የቸርቹን ማስታወቂያ ለመንገር ማክሰኞ ከ6 ፒኤም እስከ 8 ፒኤም የሚደንቅ ጊዜ እግዚአብሔር እየሰጠን ነው። መታችሁ ይህንን የእግዚአብሔርን ጸጋ ይህንን የእግዚአብሔርን ብቃትና አቅም እንድትጠቀሙና እንድትገለገሉ እንጋብዛችኋለን። ጸሎት ብቻ ነው ያለን። ለታመሙ እንጸልያለን። አብረን ለምድሪቱ ለህዝብ እንጸልያለን። ለተጎዱ እንጸልያለን። ላዘኑ እንጸልያለን። በመርገም አገልጋዮች ረግሟቸው በሚያስቸግሯቸው ላይ እንጸልያለን። እግዚአብሔር ደግሞ መልካም እያደረገ ነው። ለመንፈስ ቅዱስ ሙላትም እየጸለይ መንፈስ ቅዱስ ሰዎችን ከፍ እያደረጋቸው ወደ 3-4 ሰዎች ለልሳን ተሞርተው በዚህኛው ፕሮግራም እየጸለዩ ነበር። እግዚአብሔር እናመሰግናለን። እሁድ ልክ 2:15 ማለት ነው ፒኤም ይጀምርና ልክ 5 ላይ የምንጨርሰው የእሁድ መደበኛ ፕሮግራም አለን። በዚህ መታችሁ ተገልግሉ። የኦንላይን አገልግሎታችን በተመለከተ ቅዳሜ ሮብና አርብ ኢለቨን ኤኤም ላይ እንገባለን። በዛ ሰዓት ገብታችሁ እንድትጠቀሙ ይሁን። ዩቲዩብ ቻናላችን አፖስትል ቦርን ይላል። ገብታችሁ ሰብስክራይብ አድርጉ፣ የደውል ምልክት ተጫኑ። ይህንን ፔጅ አፖስትል ቦርን ሚኒስትሪስ የሚለውን ፕሊዝ ላይክ ሼር በማድረግ ትምህርቶች ሌሎች እንዲደርሳቸው እንድታደርጉ ይሁን። የዛሬም በዚህ ጨረስን። በጥያቄው መንፈስ ብለስ አድርገናችሁ እንጨርሳለን። በጌታ በኢየሱስ ክርስቶስ ስም የማስተዋል መንፈስ ከእናንተ ጋር ይሁን። አሜን። የመረዳ ባለጠግነት ያገኛችሁ። አሜን። በልብ ስፋት በኢየሱስም በእግዚአብሔር ቤት ተመላለሱ። አሜን። ጸጋውና መንፈሱ ከእናንተ ጋር ይሁን። አሜን አሜን። ጥያቄያችን በሚቀጥለው ይቀጥላል። ጋድ ብለስ።